እና ካናዳ በአቀማመጥ ርቀት እንዲሁም በመረጃ ልውውጥ እጥረት ምክንያት ለአያሌ ዘመናት በንግድ በቱሪዝምና በሌሎች ኢኮኖሚ ዘርፎች ይህ ነው የሚባል መተሳሰር ሳይኖራቸው አሳልፈዋል። እናም የዚህ በረራ መጀመር ይህን የግንኙነት መስክ ለማሳደግ ልዩ ድርሻ ይኖራል ተብሏል። እንግዲህ ከልምዳችን መናየው ቀጣ በረራ ሲኖር ብዙ ጊዜ ኢንቨስተሮች ቱሪስቶች ኢንከረጅድ ናቸው። ምክንያቱም በቀጣ ይሄዳሉ ሄዶ የመጣ ሰው ያነጋግራሉ እና ስለ ሀገሪቷ ሞር ኡቅና እና አዌርነስ ይፈጠራል። ከዛ ለምሳሌ አሁን ዋሽንግተን ከመብረራችን በፊት የነበረውና ስንበር ዋሽንግተን ታስታውሽ እንደሆነ በ1998 ዓ.ም በሁለት በረራ ላይ ጀመርነው። ዛሬ 7 በረራ በሳምንት አለ፣ በየቀኑ አለ፣ አውሮፕላኖቹ ሙሉ ናቸው። ይሄ ማለት ምንድነው? ትሬድ ኢንቨስትመንት እና ቱሪዝም ይጨምራል። እዛ ያሉ ኢትዮጵያውያንም ብዙ ወደ ሀገራቸው መጥተው ኢንቨስት ማድረግ፣ ዘመድ መጠየቅ፣ ጉዞ ይጨምራል ማለት ነው። እና ቀጥታ በረራ በፕራክቲስ እንዳየነው ንግድ፣ ኢንቨስትመንት፣ በአጠቃላይ ቱሪዝም እና ካናዳ ልክ ነች። አፍሪካ በአጠቃላይ ፕሬዘንሷ ብዙ አይደለም፣ ትልቅ ሀገር ነው ካናዳ። እና ደግሞ ጥሩ የኑሮ ደረጃ ያለበት አገር ነው፣ ግን አፍሪካ ላይ ብዙም አይደለም። አሁን ግን በዚህ መሰረት ብዙ ኢንከረጅ ያደርጋል የሚል ሀሳብ አለ፣ ለኢትዮጵያ ብቻ ሳይሆን ለሌሎች አፍሪካ ሀገሮች። የካናዳዋ አምባሳደር ሚሼል ሌቬክም በሁለቱ ሀገራት መካከል የነበረው የረጅም ርቀት ለሁለቱ አህጉራት ኢኮኖሚያዊ ትስስር እንቅፋት ሆኖ ከመቆየቱ አኳያ የዚህ በረራ መጀመር ለካናዳውያን ኢንቨስተሮችም ይሁን ለሌሎች የኢኮኖሚ ዘርፎች መጠናከር ትልቅ በር ከፋች ነው ይላሉ። I think that you're right when you say we've overcome ልክ ነው። የርቀት ችግሩ መፍታት ተችሏል። ለካናዳ ነጋዴዎች ይህ ሁሉ ግዜም ትልቅ ችግር ነበር። እዚህ ለመምጣት 24 ሰዓታት ሲወስድ ነበር። እንደ ነጋዴው ነው ሲታይ ደግሞ በጣም አክሳሪ ነው። This new traffic that there will be more business as I mentioned earlier. የዚህ አዲስ በረራ መጀመር ብዙ የንግድ ትስስሮች እንዲፈጠሩ ተስፋ የምንጥልበት ነው። በማዕድን ፍለጋና በኤሌክትሪክ ስራዎች የተለያዩ እንቅስቃሴዎች ላይ እንሳተፋለን። በኢንፎርሜሽን ቴክኖሎጂ ዘርፍ የሚሰሩ የካናዳ ኩባንያዎችም በኢትዮጵያ አሉን። We have trade delegation come የምንጠብቃቸው ስራዎችና እቅዶችም ይኖርናል። የንግድ ልዑካን ቡድኖችም ይመጣሉ ብለን እንጠብቃለን። እንዳልኩሽ በርካታ የሚሳኩ እቅዶች አሉን። ይህ በጣም ትልቅ ነገር ነው፣ ምክንያቱም ትልቅ ቢዝነስ ያመጣል። የዚህ በረራ መጀመር በአንድ ቢሊዮን ለሚቆጠረው የመላ አፍሪካ ህዝብም የፖለቲካም ይሁን የኢኮኖሚ በጎ ተጽዕኖ የሚያሳድር ነው። የቀጥታ በረራ በመሆኑም ለጉዞ ወኪሎች ጉልበት፣ ለተሳፋሪዎች በተለይ እድሜያቸው ጠና ላሉ ሰዎች የበረራ ምቾት ይፈጥራል። ይህ መስመር ከካናዳ ከተሞች ከሞንትሪያል፣ ኤድመንተን እና ቫንኩቨር እንዲሁም ከአሜሪካ ቦስተን፣ ሎስ አንጀለስ፣ ሚኒያፖሊስ ወይም ሳን ፍራንሲስኮ የሚመጡ ተሳፋሪዎች የኢትዮጵያ አየር መንገድ አጋር የሆነውን ኤር ካናዳን በመጠቀም በቀጥታ መስመሩ ወደ አዲስ አበባ መዳረሻ መምጣት የሚችሉበት አማራጭም ያስቀመጠ ነው። እናም ከዚህ በኋላ የመላ አፍሪካ ወኪል በሆነው በኢትዮጵያ አየር መንገድ የካናዳዋ ቶሮንቶ ከተማ መልህቋን አዲስ አበባ ላይ በመጣል ከጆሃንስበርግ፣ ናይሮቢ፣ ዳሬ ሰላም፣ ኪጋሊ፣ ሉሳካ፣ ቡጁምቡራ፣ ሲሼልስ፣ ዱዋላ፣ ኪንሻሳ፣ ሐራሬ እና ሌላም የአፍሪካ ከተሞች ጋር በቀላሉ ትገናኛለች። ትልቅ እድል ነው፣ ምክንያቱም የኢትዮጵያ አየር መንገድ በካናዳ የአፍሪካን ውክልና ሳይቷል። በዚህ ደግሞ በጣም ረክተናል። ለብዙ አፍሪካውያን ይህ ትልቅ ውክልና ነው። ስሜ ሪታ አሴላ ይባላል። ደቡብ ሱዳን ነኝ። አገሬ ነጻነቷን ካገኘች በኋላ ለመጀመሪያ ጊዜ እየሄድኩ ነው። በኢትዮጵያ አየር መንገድ ነው ወደዚያ የምጓዘው። ዛሬ ብዙ ተሳፋሪ መንገደኛ አለ። ደስታ በደስታ ሆነዋል አገሩ ሁሉ። የኢትዮጵያ ምግብና ዳንስን መካፈል ችያለሁ በዚህ አጋጣሚ።
So it's good, like I see it's very crowded and it's very nice. I have nice food and enjoying Ethiopia dancing. እኔ የመጀመሪያ የጉዞ ወኪል ነኝ። ስራዬን ጀመርኩት በኢትዮጵያ አየር መንገድ ነው። በጉዞ በኩልም ከኢትዮጵያ አየር መንገድ ጋር ብዙ ልምድ አለኝ። የኢትዮጵያን አየር መንገድ የምመርጠው ግን ኢትዮጵያዊነት ይዞኝ አይደለም። ከቴክኒክም ይሁን ከበርካታ ነገሮች አኳያ አሟልቶ በያዘው ሙሉ አገልግሎቱ ነው። ለመብረር በአንደኛነት የምመርጠው አየር መንገድ ያደረገው። This has been exciting. The enthusiasm ብዙ የበረራ መስመሮች ሲጀመሩ ተሳትፎ አውቃለሁ። ዛሬ ግን በጣም ደስ የሚልለት ነው። ካናዳ የሚገኘው የኢትዮጵያውያን ማህበረሰብ ትልቅ በዓል አስመስሎታል። አውሮፕላኑ ሲመጣ ሙሉ ሆኖ ነው የመጣው። Also we are going to ask the government to allow Ethiopian Airlines to take more flights from እናም የካናዳ መንግስት ብዙ የበረራ ቀን ለኢትዮጵያ አየር መንገድ እንዲፈቅድ ይጠይቃል። የኢትዮጵያ አየር መንገድ ይህንን የአዲስ አበባ ቶሮንቶ በረራ መስመር የ69ኛ መዳረሻው ማድረጉ አየር መንገዱ በመጪው የእቅድ ዘመኖቹ ከ90 በላይ መዳረሻ ይኖረኛል ብሎ ወደ አስቀመጠው ስኬት መንገድ የሚወስደውና በርካታ ወገኖቹን ያኮራበት ስራ ነው። ኢትዮጵያ አየር መንገድ ማለት የተለያዩ ቦታዎች የሚወስድ የሚመልስ ነው። ወደ ኢትዮጵያ ብዙ ደስታ ወደሚገኝበት You have so much fun. I'm happy that for like finally there በጣም ደስ ብሎኛል። በመጨረሻም ከኢትዮጵያ አዲስ ነገር ሰማሁ። ሁሌ ስለ ካናዳና ስለ ሌሎች ሀገሮች ብቻ ነበር የምሰማው። I am proud to be an Ethiopian.